በዛሬው በሙሴ ሚናስ ፕሮግራማችን አዲስ አበባ በ2050 ምን ትመስላለች በሚል ርዕስ የተደረገ ጥናት የአርክቴክቸር እና የከተማ ፕላን ተማሪዎች እና አስተማሪዎች ጋር ያደረግነውን ሙያ ነክ ውይይት ይዘንላችሁ እንቀርባለን። አብራችሁን ቆዩ። ባለፈው ጥቅምት ወር በአዲሱ ስሙ በአዲስ አበባ ዩኒቨርሲቲ አርክቴክቸር የከተማ ልማትና የህንጻ ቴክኖሎጂ ምርምር ተቋም ተብሎ በሚታወቀው የቀድሞ የህንጻ ኮሌጅ በግቢው መምህራንና ተማሪዎች የተዘጋጀ ለአዲስ አበባ የወደፊት ብሩህ ራዕይ የሚያመላክት አዲስ አበባ በ2050 ዓመተ ምህረት የሚል አንድ ወርክሾፕ ላይ ታድመን ነበር። ጥናቱን ለመጨረሻ ውጤቱ ለማድረስ በአገራችን በተፈጥሮና አካባቢ ጥበቃ ላይ በርካታ በመሬት ላይ የወረዱና ያልወረዱ ጥናቶችን ሲደግፍና ሲያስጠና የቆየው ሄንሪሽ ፖል ፋውንዴሽንን በሲንጋፖር የወደፊቱ ከተሞች ላብራቶሪ ተብሎ በሚታወቀው ተቋም የአርክቴክቸርና ኮንስትራክሽን ወንበር ሚኒስቴር ደርክ ሄቤልና የአርክቴክቸርና ከተማ ልማት የህንጻ ቴክኖሎጂ ተቋም አብረው ሰርተዋል። በዚህ ዓለም አቀፍ ወርክሾፕ ላይ በተለይም ከኢትዮጵያ ወገን 3 መምህራንና 2 ተማሪዎች ተሳትፈዋል። የሲንጋፖሩ የወደፊቱ ከተሞች ላብራቶሪ አስተማማኝና ከተፈጥሮ ጋር የማይጋጩ የግንባታ ቁሶችን ተመራምሮ በመፍጠር ከተሞችን እንደ አንድ የህይወት ስርዓት ተመልክቶ ተፈጥሯቸውን በመመርመርና አቅጣጫቸውን በማመላከት እንዲሁም በከተሞችና በገጠሩ መካከል ስላለውና ወደፊትም ሊኖር ስለሚገባው ግንኙነትና መስተጋብር ለማጥናት በ2010 በስዊዝና በሲንጋፖር መካከል በተፈረመ የትብብር ስምምነት የተመሰረተ ተቋም ነው። የሀገራችን ዩኒቨርሲቲዎች እንዲህ ካሉ ዩኒቨርሲቲዎች ጋር የሚያደርጉት ትብብርና የልምድ ልውውጥ በአግባቡና በማስተዋል ከተፈጸመ ዩኒቨርሲቲዎቻችን ችግሮቻችን የሚመረመሩባቸውና መፍትሄዎቻችን የሚፈለፈሉባቸው ለመሬት የሚሆኑበት እድል ሰፊ ነው። ይህ ጥናት ሐሳቡ ለአዲስ አበባ የወደፊቱ መልካም ህልም በማየት ሊኖሩ ከሚችሉ በርካታ ራዕዮች የውድኑ አባላት ዛሬ በከተማችን ከሚያስተውሏቸው ችግሮችና የእድገት አቅጣጫዎች በመነሳት አሻግረው የተመለከቷት የወደፊቱ አዲስ አበባ ልትራመድ የሚገባትን አቅጣጫና በዚህ አቅጣጫ ብትራመድ መዳረሻዋን ማሳየት ነበር። ይህን ሐሳብ ይዘው የተነሱት በአብዛኛው ሙቀትና ተስፋ የሞላቸው የሚመስሉ ባለ ብሩህ አምሮና ባለ ቀና ልብ ወጣቶች ከአውሮፓዊ የቀድሞ መምህራኖቻቸውና የሥራ ባልደረቦቻቸው ጋር በመሆን ያዘጋጁት ጥናት በዶክመንተሪ ድራማ መልክ የተዘጋጀ በመሆኑ የወርክሾፑን ታዳሚዎች ቀልብ ይዞ ነበር። አቀራረቡ እንዲህ ነው። ዛሬ ያለነው 2050 ላይ ነው። የአዲስ አበባ ነዋሪዎች ነን። 2050 ላይ ቆመን አንድ ማንነቱ ያልታወቀ የዶክመንተሪ ዳይሬክተር ወይም ጋዜጠኛ እንዴት አድርገን ይህችን ለነዋሪዎቿ የተመቸች ከተፈጥሮ ጋር እርቅ ያደረገችና ነዋሪዎቿ በህብርና በስርዓት የሚኖርባት ከተማ እንደደረስን ይጠይቀናል። ተጠያቂዎቹ በሙያችን የተለያዩ ስራዎችን የምንሰራ የዚያን ዘመኗ የአዲስ አበባ ነዋሪዎች ነን። ከዛሬ 40 ወይም 38 ዓመት በፊት ከተማችን ምን ትመስል እንደነበረችና የዘመኑ የፖለቲካ መሪዎችና ባለሙያዎች በመተባበርና በመግባባት በአንድ በመስራታቸው ዛሬ ካለንበት እንደደረስን የየፈንታችንን እንመለሳለን። የአርኪ ካሜራ ዝግጅት ክፍል ወርክሾፕ ላይ በመገኘት የጥናቱ ተሳታፊ ከነበሩት ወጣት ባለሙያዎች ጋር ሙቅ ያለ የባለሙያ ወግ አድርገን ነበር። ይህንኑ ጨዋታና ጥናቱን በቀጣዮቹ ሳምንታት ስናቀርብላችሁ እስቲ በእነዚህ ወጣቶች መነጽር የወደፊቷን ልጆቻችን ጎልማሳ ሆነው የሚኖርባትን አዲስ አበባን እንመልከት። በአዲስ 2050 የኃይል አቅርቦት ቡድን ጥናታዊ ርዕይ መሰረት የኢትዮጵያ የኃይል አቅርቦት ሙሉ በሙሉ መኪኖችንም ጨምሮ ከካርቦን ነፃ ወደሆኑ የኃይል ምንጮች ተለውጧል። በከተሞች ዙሪያ የሚገኙ አርሶ አደሮች በእርሻ ማሳዎቻቸው ላይ የፀሐይ ኃይል የሚሰበስቡ ፓኔሎችን በመትከል ፀሐይን እያጠመዱ ለከተሞች መሸጥ ጀምረዋል። ገበሬዎች በተናጥል የሚያመርቱትን የፀሐይ ኃይል አሰባስበው
በአንድ ቋት የሚያስከባና የሚያሰራጭ የኢትዮጵያ የአካባቢ የኃይል ምርት ልውውጥ ድርጅት ተመስርቶ የገበሬዎቹን ኃይል እየገዛ ለገበያ ማቅረብ ጀምሯል። ይህ ተቋም በህዝቡ በባለቤትነት የሚተዳደር ነው። ይኸውም በሚሊዮኖች አርሶ አደሮች የሚመረተውን ይህንን ምርት ለገበያ በማሰባሰብ እንዲቀርብ በማድረግ ለተጠቃሚዎች በማቅረብ ይህንን በሀገር አቀፍ ያለ እንቅስቃሴ የሚደግፍ አማራጭ ነው ማለት ነው። በ2025 በተወሰነ ባነስተኛ ገንዘብ የፋናል ትኖችን ተከራይተን ስራ ጀመርን። ይሄንንም ተጠቅመን ለቤተሰባችን ለጎረቤት ምናምን ማነው ለጥቃቅነን ለቡታጋ ዘላ ምናምን እንጠቀም ጀመርን ማለት ኃይሉን ለቤት አምፖል እንጠቀምበት ጀመር። በአጭር ጊዜ ውስጥ ተጠቃሚ መሆን ስንጀምር ተደራጅተን ከጎረቤት ከአካባቢ ሰዎች ጋር በማህበር ተደራጅተን ስራ ጀመርን። ካለ መሬት ላይ አንድ አስረኛውን የኃይል ማመንጫ ተጠቅም ያለው እዚህ እንደምታዩት በተለያዩ ቦታዎች ኃይል ማመንጫዎች አሉ። ብዙ ከአንድም ሁለት ሶስት ቦታዎች አሉ ማለት ነው የኃይል ማመንጫ እዚህ እንደምታያቸው ማለት ነው። አሁን ያለኝ ገቢ 10 አመት ከነበረኝ ገቢ እጥፍ ይጨምራል ማለት ነው። አዎ የውሃ ፓምፖችንም የምጠቀመው ከነዚህ በማገኛቸው ኃይል ነው። የነን ወተር ፓምፑን የምጠቀመው የተለያዩ መንደር ማህበር የተደራጁ ሰዎች አንድ ላይ በመሆን ብዙ ጥቅም አግኝተዋል። በዚህ ሁኔታ ነው የኃይል ልውውጥ ገበያ የተጀመረው። ይህ የኃይል ልውውጥ ገበያው በጣም መጠነኛ ነው። የሆነ የገበያ ሁኔታ ለማጣራት ያው በየጊዜው ስልክ እየደወልኩ የሆነ የገበያውን ሁኔታ ምን ያህል እንደሆነ እየደወልኩ እጠይቃለሁ፣ አጣራለሁኝ። አሁን እኛ የምንሸጠው ያው በከተማ ውስጥ ብዙ የኃይል ማመንጫ የተለያዩ ትላልቅ ድርጅቶች አሉ። ስለዚህ ኃይል ችግር አለ። ይህን ደግሞ ለኃይል ለሚያንሳቸው ሰዎች እንሸጣለን ማለት ነው። ለነሱ እናቀርባለን። የተለያዩ ገበሬዎች ከዚህ ከሶላሩ ኃይል ማመንጫ በተጨማሪ የንፋስ ኃይል የሚሰራ ኃይል እየተጠቀሙ ነው ያሉት። የዛሬ 30 ዓመት ይህን ጥያቄ ጠይቀሽኝ ቢሆን ኖሮ ከተማ ውስጥ ሄጄ ልጆችንም ለማስተማር ምናምን ከተማ ውስጥ ለመኖር እመርጥ ነበረ። በአሁኑ ወቅት አሁን እዚህ ያለው ጥሩ ገቢ እያገኘሁ ነው። ልጆቼን ማስተማር እችላለሁ፣ ቤተሰቦችንም መርዳት እችላለሁ። ምንም ችግር የለም። አሁን ማለት የተሻለ ሁኔታ ነው ያለሁት ማለት። አሁን ግን እዚህ ያሉት ጓደኞቼም ቤተሰቦቼም እዚህ ስለሆኑ እዚህ መኖር ነው የምፈልገው። በአዲስ 2050 የኢንፎርሜሽን ቡድን ጥናታዊ ርዕይ መሰረት ነጻ ገመድ አልባ ኢንተርኔት በሞላው ኢትዮጵያ ተሰራጭቷል። ተማሪዎች ባሉበት ስፍራ በላፕቶፕ ኮምፒውተሮቻቸው ላይ ትምህርት መከታተል ጀምረዋል። ብዙ ላናግርሽ አልችልም። ከአምስት ደቂቃ በኋላ ሌክቸር ይጀምራል። ብዙ ክላሶች በኢንተርኔት ተላለፋሉ። ኢንተርኔት በአሁኑ ሰዓት የኢንፎርሜሽን ምንጭ ነው እና በዚህ ነጻ የሆነ የዋይርለስ ኢንተርኔት በመጠቀም ትምህርት መከታተል እችላለሁ። መጽሐፍት ከመጽሐፍት መደብር ማግኘት፣ መምህራኖቼን መገናኘት፣ እንዲሁም አሳይመንቴን በስርዓት ሰርቶ ማስረከብ እችላለሁ።
መጀመሪያ ሴሚስተር በጣም ከባድ ነበር። የቆየ ሲሄድ ግን ከአልኩሽ ከአዲሱ ካሪኩለም ጋር እየተመሳሰለች ትመጫለች እና ለራስሽ ሰክሰስ ስቲ ያለሽን ሰዓት በአግባቡ እየተጠቀምሽ ማንም ተቆጣጣሪ ስለሌለሽ ራስሽን በራስሽ ጋይድ ያደርግሽ እንድታረጊ እንዲሁም ሰዓትሽን ደግሞ በአግባቡ እንድትጠቀሚ ያደርግሻል። አዎ ይህ የነፃ ዋይርለስ ኢንተርኔት በመኖሩ ምክንያት እዚሁ ከቤተሰቦቼ ጋር ሆኜ ሰዓቴን በአግባቡ እየተጠቀምኩ ቤተሰቦቼ ሳይናፍቁኝ ሁለቱንም አንድም ኢንፎርሜሽን ማግኘት እችላለሁ ከቤተሰቤም ጋር ጥሩ ሰዓት ማሳለፍ እችላለሁ ማለት ነው።